ራይ የእግዚአብሔር የመጀመሪያም የመጨረሻም ድምጽ ነው። የሚጠብቅ ነገር ቢኖር ራይ ብቻ ነው። እግዚአብሔር የሚፈልገው ሐሳብ ራይ ነው። ራይ ካንተ ከራስ የሚወጣ ነገር ነው። ሰልፍ ዲሲፕሊን ወሳኝ ነው። ማንነትህ ያለው በራይ ውስጥ ነው ማለት ነው። ምን ተሸክመሃል ነው እንጂ ማነክ አይሰራም። ምን ራይ ያለ ሰው ራዩ ነው የሚመስል። ጊዜ በህይወት ውስጥ ትልቁን ሚና የሚጫወት ነው። ከትንሽ ነገር ተነሳ ምን አይነት ራይ ያለ ራይ ያለ የምትል ከሆነ ለራይህ ምን አይነት ዲሲፕሊን አድርገ እየኖርክ ነው? ባለምን ራስን አሳድግ። በህይወት ላይ ሪስክ የወሰዱ ሰዎች ናቸው አዲስን ነገር የፈጠሩ። ጊዜን ሪስፔክት አድርጋት። ጎልክ አንተ ነክ፣ አንተ ጎልክ ነክ። ጊዜን ማትጠቀምባት ከሆነ ጊዜ ትጠቀምባሃለች። በህይወት ላይ ሪስክ የወሰዱ ሰዎች ናቸው አዲስን ነገር የፈጠሩ። ሪስክ ወሳጅ ሰው ኮንክ ባለ ራይ ነክ። ንቁ! በዚህ ሰዓት ላይ ራዕይ ያስፈልጋችኋልና። ሰላም ለእናንተ ይሁን። ሐዋርያው ዳንኤል ጌታቸው የእናንተው ቤተሰብ ከፍቅር በስተቀር ምንም ዕዳ የሌለበት ልጅ፣ ያው እግዚአብሔር ምስክሬ ነው። በህይወት ዘመን ስትኖር ወደሚቀጥለው የምዕራፍ ሲስተም ለመሄድ የምታስብ ከሆነ ራዕይ ያስፈልግሃል ብያለሁ። ስለዚህ ራይህን የሚረዳ ደግሞ እግዚአብሔር እንዳለ ማወቅህ ሌላኛው ሁለተኛው ክፍል ነው ብያለሁ። እግዚአብሔር መኖሩ ብቻ ሳይሆን ወደ እሱ ደግሞ መቅረብ ሌላኛው ክፍል ነው ብዬ ተናግሬያለሁ። ዛሬ ደግሞ የምንመለከተው እግዚአብሔር ፊት ላይ ስትመጣ ራይት ሞቲቭ ይዘና፣ ደግሜ እላለሁ፣ ራይህን የሚያግዝህ እግዚአብሔር በትክክለኛ አመለካከት ይዘህ ስትመጣ ነው። ትክክለኛ አመለካከት ይዘህ ካልመጣ ሮንግ ላይፍ ውስጥ ነው ያለኸው። ደግሜ እላለሁ፣ ሮንግ ላይፍ ውስጥ ነው ያለኸው። በዚህ በመንፈሳዊ ዓለም ውስጥ ሮንግ ላይፍ ውስጥ እየኖርክ እግዚአብሔር ይረዳኛል ብለህ አትመልከተው። አመለካከት ብዬ ሳስብ ኃጢአት ትሰራለህ አትሰራም፣ ወይም እንዲህ ታደርጋለህ አታደርግም ሳይሆን ምን አስተሳሰብ ነው ያለ። በውስጥ ጥላቻ አለ፣ በውስጥ ግፊት አለ፣ በውስጥ አለመስማማት አለ፣ በውስጥ ለሌላ ሰው ነገሮች ለሌላ ሰው ወይም ደግሞ ራስን እየጠላ ትኖራለህ። እንዲህ አይነት ሞቲቭ ይዘህ በእግዚአብሔር ፊት ላይ እርዳኝ ብለህ ብትጮ የማይሆን ነው። ራዕይ ያለኝ ብትለኝ እኔ አይመለከተኝም ራይ ያለለውም ይሄንን አስተሳሰብ፣ ራይ ያለለው ይሄንን አገባብ፣ ራይ ያለለው ይሄንን አወጣጥ። ምክንያቱም የራይ መንገድ ማለት ምን ማለት መሰለክ? የራይ መንገድ ማለት ሞቲቭ የተስተካከለለት ሰው ማለት ነው። በሰው መንገድ ውስጥ የማይገባ በራሱ መንገድ የሚያጠበጥብ የሌላ ሰው እንቅፋት ሆኖ ሌሎችን የማይጥል ትራፕ የማያደርግ መረብ የማይዘረጋ እሾህና ደግሞ ወጥመድን የማያስቀምጥ ሰው ማለት ነው። ጠጠሩን የሚያስቀምጠው ለሰዎች እንቅፋት የሚሆን ነገር የማያደርግ ሰው ማለት ነው። ባለ ራዕይ ማለት ይሄ ነው ብራዘር። ባለ ራዕይ የሚባል ሰው ተንኮልን አያስብም። ስለዚህ ራይት ሞቲቭ ከሌለክ ራዕይክ ወደ ፍጻሜ ይመጣል ብለክ እንዳታስብ። የአመፃ እጅ ይገልሃል። የአመፃ እጅ ጥፋት ውስጥ ይከታል። የአመፃ እጅ ትዕቢት ውስጥ ይከታል። የአመፃ እጅ ይረብሻል። የአመፃ እጅ ወደፊት እንዳትጓዝ ያደርጋል። ስለዚህ ራይት ሞቲቭ ያስፈልጋል። መጽሐፉ የሚያወራው የሚያንቀሳቅስ ነገር ምንድን ነው? በቅናት ተነስተ ነው? ምን አይነት ቅናት ተነስተ? ምን አይነት እንቅስቃሴ አድርጎ? መልካም ቅናት የሚባል አለ፣ ክፉ ቅናት የሚባል አለ። ክፉ ቅናት ሰዎችን ለመጨረስ፣ ሰዎችን በልጠ ለመገኘት፣ ሰዎች ላይ ለመንገስ፣ ሰዎችን ለማገልገል ሳይሆን ሰዎችን ለመጥላ ለመደቆስ፣ ወይንም ከበታች አድርገ እንደገዙኝ ገዟቸው፣ እንዳበሳጩኝ አበሳጨዋቸው፣ እንደጠሉኝ ጠላዋቸው፣ አሁን እንግዲህ ዋጋቸውን ሰጣቸዋለሁ ብለ የምትነሳው ህይወት፣ ያ ራዕይ አይደለም። ያ የበቀል መንፈስ ነው። ስለዚህ የበቀል መንፈስ ላይ እግዚአብሔር አይረዳም። ስለዚህም አንተ ከእግዚአብሔር እንዲረዳ የምትፈልግ ሰው ራይክ ፈጥኖ ለሌሎች መድረስ እንደምትፈልግ የምታውቅ ከሆነ ይሄ ነው። ተመልከት፣ አንዳንድ ሰዎች ተነስተው ሱቅ ከፍተው ትልቅ እንደተነሱ ትንሽ ገንዘብ ሲኖራቸው ቤተሰባቸው ላይ የሚያውቋቸው ላይ ምናምን ላይ ይነሳሉ። መውደቂያቸው እንደደረሰ ታውቃ። ምክንያቱም ራዕይ የሌለው ሰው ውጤቱ ሁል ጊዜ የሞት መንገድ ነው። ራሱን የሚጥል ሰው ነው። ራሱን ከጨዋታ የሚያወጣ ሰው ነው። ራሱን ከመንፈሳዊ ዓለም የሚያሳድድ ሰው ነው። ራሱ መልካም እንዲሆንለት የማይፈልግ ሰው ነው። ለምን? ራዕዩ እኮ ከሱ የተለየው ሰው ሆኖ ተገኘ። ተረዳ። ዛሬ በራዕይ መንገድ ላይ የምትጓዝ ሰው ከሆንክ፣ በራዕይ መንገድ ላይ የምትወጣ ሰው ከሆንክ፣ በራዕይ መንገድ ላይ የምትሄድ አይነት ሰው ከሆንክ፣ የትኛውን መንገድህን ቀጥለው? የትኛውን
لسو يمنور هيوت لسو يمقنات هيوت سازي بسو لسو يمتكنا لسو يمتاجس لسو يمتون سو كونك رايت موتيف نيال من دين نو ميانك ساكس سو لمردات سو لماجس سو لمكشكم سوون ككفات لمتبك وينم دغمو يا دهنت اتشو نجر تملكت دهنت اتشو انت لما لاكك يا دهنت يبالموك مكنيات يا لاتشو نجر سلالا وكو نوبل راسن كتك لنسو لمسراتنو يا سبكو يا كون يميانكك اني نجرها لو بسو هيوت لا يمات سلتن كهونا راينو ደግሜላለሁ ራይየነው ያ ራይየነው ያ መንገድ ነው ያ ህይወት ነው ያ የእግዚአብሔር ሐሳብ ነው ያ የእግዚአብሔር እድል ፋንታ አድርጎ የፈጠረልክ ነው ስለዚህ ወደዛ መንገድ ውስጥ እንድትመጣ እግዚአብሔር ይፈልጋል ተረዳኝ በርግጥ ተረዳኝ የመንፈስ ዓለም ይግባክ የመንፈስ ዓለም ያውጣክ ከመንፈስ ዓለም ጋር ታረቅ ራይት ሞቲቭ ይዘና ትክክለኛ የልብህን የሚያንቀሳቀስህን ነገር ተመይዘህና ምንድነው የሚያንቀሳቀሰ በሌላ ላይ ለመሰልጠን ከሆነ ተሳስተሃል እግዚአብሔር አይረዳህም ነግራለሁ ያ ነገር እንደውም ያጠፋል የሰዎች ጎዶሎ ነገር ለመሙላት ነው ያመንከው ያ ከሆነ ተነስተሃል ያ ከሆነ እግዚአብሔር ላንተ የሚሆን ነገር አዘጋጅቶልሃል ተመልከት አንዳንድ ሰዎች የሚነሱት ጎዶሎን ነገር ለመሙላት ብለው ይነሱና ሲመለከቱ ተፈላጊ ሆነው ሲያዩ ይለወጡና በዛ ነገር ላይ ያሰለጠናቸውን ወይንም ደግሞ በዛ ነገር የኖራቸው እንትን በዛ ነገር ላይ የኖሩበትን ነገር ሰዎቹ ላይ ይነሳሳሉ ልባቸው ይነሳሳል ኃይላቸው ይነሳሳል ንቀት ይመጣባቸዋል ምናምን ይመጣባቸዋል ተመልከቱ ለአጋርም አልጠቀማትም እግዚአብሔር ሁሉ ጊዜ ለሌላ ሰው እንድትኖር እኮ ነው የፈቀደው ለዚህ ነው በራሱ ያልታመነ ሰው እንዴት በሌላ ይሾማል አይደል ያለው በራሱ ያልታመነ ሰው በሌላ ሰው ያልታመነ ሰው እንዴት በሌላ ሰው በራሱ ነገር ላይ ይሾማል ብሎ ካስቀመጠ መጀመሪያ በሰው ላይ ታመን በሰው ስራ ለሰው ጎዶሎ ነገር ሙላ ሰውን አገልግል ወደ ራስህ ያመጣሃል ወደ ራስህ ያስከዳል ወደ ራስህ ምርጫ ውስጥ ያመጣሃል የኔው የእግዚአብሔር አይነት መንግስት የኔው የእግዚአብሔር አይነት መንገድ ተመልከተው መጽሐፍ ቅዱሱ የሚያንቀሳቀስ ምክንያት ምንድነው ብሎ ነው የሚጠይቀ የሚያንቀሳቀስ ምክንያት ምን አለክ ብሎ ነው የሚጠይቀ ያ የሚያንቀሳቀስ ነገር ነው የሚያስወጣህና የሚያስገባህ ተረዳኝ ተንኮል አንቀሳቀሰ ምቀኝነት አንቀሳቀሰ በቀል አንቀሳቀሰ መጨረሻክ ያው ነገር ዞሮ ያገኛል you know በተንኮል ምትነሳ በፖለቲካ አይነት ሲስተም የምትነሳ ሰው ኮንክ ካንተ ራሱ መሽገርና ክፎች ይነሱባል ካንተ ራሱ የጠበቡ ሰዎች ይነሱባል የዛ ጊዜ ጥፋት ይከባል የዛ ጊዜ ውድቀት ያገኛል ተመልከተው መጽሐፍ ቅዱስ እግዚአብሔር የሚመለከተው የውጭውን ነገር ለመሙላት የውስጥህን ነገር ማንሳት ማለት እኮ ነው ራይ ስለዚህ የውጭ የጎደለ ነገር በሌላ ሰዎች ዘንድ ምን አለ? ምንድነው ያንቀሳቀሰ? መጽሐፍ ቅዱስ ሰው ፊትን ያያል እግዚአብሔር ግን ልብን ይመዝናል ይላል። ስለዚህ ሰው ፊትን ነው የሚያየው እግዚአብሔር ግን ልብን ያያል። መልካም ነገር ነው በልብህ ውስጥ ያለው መልካም ነገር ነው በልብህ ውስጥ የተቀመጠው ያ ሰው አንተ ነህ። መልካም ነገር ከሆነ ልትነሳ ልትቆም ልትበረከት ሊኖርክ የሚገባ ሰው ነህ። አንተ ከእግዚአብሔር ወገን አንተ ከእግዚአብሔር ወገን ይወጣክ ነህ እግዚአብሔር የጎበኘው እግዚአብሔር ያነሳው እግዚአብሔር ያከበረው ሰው ነህ እዚህ በዛ ሰው ተመላለስ ዘንድ እግዚአብሔር ይፈልጋል ተረዳ ህይወት አንድ ጊዜ ነው የምትኖረው ዳግመኛ ላትኖርባት ለምታሸልበው መንገድ አለ ስለዚህ ያ መንገድን ከመሄድ በፊት ያ ጉዞን ከመውጣት በፊት ያንን ህይወት ከመሄድ ወይም ደግሞ ያ ህይወት አንተን ከመግዛቱ በፊት ፊትህን አንሳ ወደዚህ ወደ ቅናት ወደ ሆነ ወደ እግዚአብሔር ቅናትና የእግዚአብሔር ቅናት ይህን አደረገች ተብሎ እንደተጻፈ ያም ያደረገችው መልካም ነገር ለሰው ልጅ ከሆነ ይህንን ሰራች ብሎ ከተናገረ የሰራችው ይሄኛውን ከሆነ ባከን ይስራልክ ደግሜላለሁ ይስራልክ አይኖች ይመልከ
እግዚአብሔር ያስቀመጠውን ተመልከት። ንቃ፣ አይዞ፣ በቅናት ተሞላ። በእግዚአብሔር ቅናት ለሰው ይቀናልና። አንተ እንደሱ ብትሆን ራይ ይክፈት ነው ያድጋል። ሱቅ ብትከፍት እኮ የሰውን የጎደለውን ነገር ነው የምትሞላለት። ልብስ ብትከፍት፣ ልብስ ቤት ብትከፍት ሰው መልበስ ያለበትን የሚያምርበትን ያደረግ። ምግብ ቤት ብትከፍት ሰው የሚበላውን ነገር ያደረግ። አየ፣ ሰው እየረዳ ነው ያለው። ማንኛውም ነገር ስትሰራ ለሰው ነው ብለህ ነው ያሰብከው? ይሳፍትዩ ምረጥ። አሁን የመጓዝ ጉዳይ የራስ ጉዳይ ነው፣ ቅንነትን መከተል። ነገር ግን ከሰው የመንጨቅ መመንጠቅ መዝረፍ፣ ያ የእግዚአብሔር ሀሳብ አይደለም። ሌላውን ደቁሶ አንተ መነሳት፣ የሌላውን ሰው ሻማ አጥፍቶ ያንተን ማዳ ይደምቃል ብለህ ማሰብ ምንም የሚለውጠው ነገር የለም። እንዳጠፋኸው ያጠፉልሃል። እኔ እነግርሃለሁ። ልብህን አዘጋጅ፣ ሞቲቭህን አስተካክለው። ስቴይ ዩር ብለስድ። ጋድ ብለስ ዩ። አይ ዊል ሲ ዩ ቱሞሮ ሞርኒንግ። በጣም ወድሃለሁ።